ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ፍሬን ፕራንክ ላረጋት ነው። ፕራንክ እና በምን ዙሪያ መሰላችሁ? አውቄ በአንዱ ስልክ ወደ አንደኛው እየደወልኩ ማለት አውቄ መጀናጀን አስመስልና አቀውጠዋለሁ ማለት ነው። እና አውቄ መጀናጀን አስመስዬ አቀውጠዋለሁ እና በነገራችን ላይ ከተስተካከልኩ ትነቃለች ብዬ እንግዲህ ቁጭ ብለን እየተጫወትን ነበረ እና ትዝስ ላይ ለምንድን ነው ፕራንክ ማልሰራ ብዬ መጣው ማለት ነው። እና ምን አደርጋለሁ መሰላችሁ? አውቄ እጀና ጀና ነው ማለት በቃ ከዚህም በፊት ከወንድ ጋር እዚህ ሀገር ጓደኛ እንዳለ ምናምን አስመስዬ የሌለ አወራለሁ ማለት ነው። የሌለ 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 ከዛን ልክ እሷ ስትመጣ አስቀይሳለሁ። ያው አሁን መኝታ ሰዓታችን ስለደረሰ እንተኛ ልትመጣ ስለምትችል እና በዛን ሰዓት ነገሩን ነጭ ውሸት ግግም ወንድ አላወራውም ብዬ ግግም እላለሁ እና የምትለውን ደግሞ አብረን እናያለን። ከተሸወደችልኝ እሰየው፣ ካልተሸወደች ግን ምንም ማድረግ አልችልም። ካሜራውን ሶፋ ስር ደብቃለሁ ማለት ነው እንዳታየው። ይሳካል ብዬ ተስፋ አደርጋለሁ። ምክንያቱም አትገምትም ምንም ነገር ስላልተስተካከልኩ የካሜራ ማስቀመጫውንም ስላላመጣው ምንም ነገር ትገምታለች ብዬ አላስብም። ግን አይደል ነው ካሰበች ከነቃችብኝ እንኳን ወዲያው ነው የምታፈርጠው። ለዛ እስኪ አብረን እናያለን። አብራችሁን ሁኑ። ቪዲዮን ከወደዳችሁ ላይክ፣ ሸር፣ ኮመንት እንዳትረሱ። ሀሳብ አስተያየታችሁን በኮመንት ላይ አስቀምጡልኝ። አሁን ቀጥታ ወደ ፕራንክ ሄላው፣ እንዴት ነህ? ደህና ነህ? ወይኔ፣ አዎ ተጠፋፍተናል ሰሞኑን። የምር እውነት ማለት ስራ አይደለም ታውቃለህ። እኔማ ስራ ብዙ አይደለም፣ ግን ጓደኛ የነበረች ምንም በቃ ምንም እዛ ከሄድኩ ኳላይ እዚህ ከሄድኩ ኳላይ ታውቃለህ። ምንም ላውራ ካልቻልኩም። አዎ ጥሩ ጊዜ ነበረን። በጣም ደስ የሚል ጊዜ ነበር ያሳለፍነው። እኔም መቼም አረሳም የምር። ኦኬ አንቺ ደህና ነሽ? አፍሬ እንግዲህ እኔ ጋር ነበረች፣ ለዛ ነው ያልደወልኩልሽ ሰሞኑን። እራሱ ታውቂያለሽ አውራሻለሁ ማለት ከተመቸኝ። ምናልባት ሰሞኑን የሚመቸኝ አይመስለኝም፣ ከተመቸኝ እሺ፣ አመሰግናለሁ። አንቺም ደህና እንደሪ? አዎ እኔም በጣም። እስኪ ስጪኝ ስልክ። እንዴት? ምን ነው? አምጪ። በጋራ መጠቀም ትነው? አዎ ለመጠቀም አይደለም። ስጪኝ። ምን ሆነሽ ነው? ስጭኝ እስከ ኦኬ ስትሻለው ግን ለምን በቃ አይ ነው አይ ነገርሽ አይ ሰላም የምትባል ጓደኛ ነበረች እና ከእሷ ጋር እያወራሁ ኖ እየሰማሁሽ ነበር እኮ ምኑ ነው የምሰማኝ እንዴ ሰላም ነው ምናምን እያልሽ ነበር እኔ ስታይኝ እኮ ነው ሰላም ምናምን ያልሽው ኧረ ከጆሮሽ ይሆናል ኖ ምን ከጆሮ ስላልተመቻኝ ምናምን እያልሽ አይደል እንዴ ኖ እነሱ ኧረ እንዴ እያወሽ ወይ ንግድ በዚህ እየሰማሁሽ እዚህ ነበርኩ እኮ ነኝ እየሰማሁሽ ነበር እያወሽ ትጠይቅኛለሽ እኮ እኔማ እንደማቅሽ ነበረ ግን አላቅሽም ማለት ነው ወይኔ ፍሬ ደግሞ ነገር ስታንዛዥ እንዲ እኔ ስታኝ እኮ ነው ሰለምሽ ምናምን ያልሻት እንዲ እኮ ወንድ ነበረ እኔ ስታወሪ ነበረ ኖ እኔ አንቺ ሲ አይደለም እንዲ ወይኔ ፈጣሪ አንቺ ራስሽ እንዴ ነው የምታስቢ ምን ሆነሽ ነው እንዴ እየዋሸሽኝ ነው እያልሽ ነው? አዎ እየዋሸሽኝ ነው። እየሰማሁሽ ነበር እኮ ስልክሽ እንኳን ዘግተሽ እንኳን ሌላ ሰው ቢደውል ኦኬ፣ ግን እያወራሽ እያለ እኔ ስታይ ነው እንዴ ነው ምሽ ምናምን ያልሽው። ሌላ ሰው እያወራሽ እንዳይሆን አንቺ። እኔ የምርሽ ነው? እርግጠኛ ነሽ አንቺ ሴት እያወራሽ ነበር? ስላልተመቸኝ ነው ጓደኛ እያለች ምናምን እያሻለ እንዴ እየሰማሽ እኮ ነበረ። አይ ነበር ኖ አይ እንደዛ እኮ ማን ነበረ ንገረኝ። እንደ በህግ ኖ ንገረኝ ማለት እኔ እኮ አንቺ መቆጣጠር እኮ አልችልም። በእርግጥ ግን ከኔ የምትደብቂ ነገር ያለ ነገር አይመስለኝም።
ወንዴ ያወራሽ እርግጠኛ ነኝ 100% እኔማ እንደማቀሽ እንደማታወሪ ነበር አንተ ለዛሬ እኮ ስለማላሽ ነው እኔ ሁሌ እኮ እጅታኝ ይመጣል ምናም ስቲ ስራ መስሪ መስሪ ግሩፕ ቶሚና ስቲ የምር እንደዛማ እንደ አበዛሽ እንደ ምን አላበዛም የምር እንዴት ትላንትና መስሪት ነኛሽ ስራ እየሰራሽ ነበር የምር ማን ነበር ንገረኛ ንገረኝ ቶሎ በይ ለግነቱ ስልክ አይከፍትም እንደዋዛ እኮ ለዛ እኮ ነው ያኛው ስልክ ወር ከፍት ነበር አይ የምር ማለት ጓደኛ የነበረችና ወይኔ ጓደኛ የሚባል ነገርና አልሰማም ጓደኛ የነበረ በይ እሺ እዚ እኔ ምን አቀልሻለሁ ወይኔ እንደነም ተስብኛ እኔ እኮ ምን የሚያስብኩ አይደለም ምን ተከረሽ እንዴ ዛሬ ከቤትም ጋር አላጣንም እንዴ ወይኔ በዚ እንዴ ምን አነሳ እንዴ ወንድ ያወራሽ እየሰማሁሽ ፍሪ ነበርሽ ስለተመቸኝ ምናምን ስትይ ኮኔ መጣውት ነኝ ወይኔ በጌታ ምን አነሽ ነው አረኒ ወንደለውሮም ወይኔ አምላኪ እርግጠኛ ነሽ ለዛ እርግጠኛ ነሽ እኔ ምንም አልኩም ያ አይ ይልቁን ሰንተኛ ሰትዶ እኮ ንገሪኝና አንተኛለና ሁሌ እንተኛ ያልሽ መሽተኝ ተሽታቀልሽ እጂ ግቢ ያልሽ እኔ ገብቼ ከተኛው በኋላ ስንሳ ቆይተሽ ነው መጪ እዚህ በቃ ታንግብሽ ትመጫለሽ እዛ ስትገቢ ከተኛ ብቻ እጂ ጌታን በለማንኛው ፍራንክ ተደረገች ዘርበይ ባክሽ ፍራንክ የሚባል ነገር አልሰማም የምን በጣም ለተናደደ ካሜራ ይዛጋ ካሜራ ተሰራ ነጭ ሸት ነጭ ሸት ባሽ ወይኔ እንደምን እንደፈላፍ ታጊታ ሰራውለት ሰራውለት እኔ በነገራችን ላይ እሷን እያየሁ ነበረ ማለት እንደ ሰማን ቢየን ነው ድምጼንም ከፍ አድርገው እንዴ ምዝስጭ እኮ እንደነገስኩ ምንድነው ቢየን እንዴ ፍሪማስ ዲዲ ምን አድርጊያት ነው ገርሙኛል እኮ አረ ካሜራውን ላምጣ እኔ እንደ ሰሚን ነበር እንደዛ ማውራት አቀልሽ ደሞ ድርክና ሾኒ ደሜና ፈላሽ እና ተሳክቶልኛል ጋይስ በጣም ደስ ብሎኛል በጣም ደስ ብሎኛል ተሳክቶልኛል እና ምንም ልብሴን እንኳን መቀየር አልቻልኩም እንዳትነቃብኝ ብዬ ማለት ነው ግን ውሸት በጣም ያስፈራል እንዴ ድርቅናሽ አንቺ ቢያስፈራም አይ በጣም ያስፈራል ማለት እንደሰማሽ ውስጤ ያወቀ ከዚህ በለጠ ድርቅ ማለት አቃተኝ ታቀልሽ ብዙ አማደረክሽኝ እኮ ደግሞ ሰላም ነው የምትላለሽ እንዴ እና በጣም በጣም ተሰርቷል ማለት ነው በነገራችን ላይ ዩቲዩብ እና ግሩፕ ያሽታ መሻለሽ አላለች ያው ለምን ማለት እጅታኝ ምናምን መጣለ እስቲ ያው መስሪ መስሎኝ ነው የምገባኝ አማቀሽ በዛ መልኩ ነው ምስጥር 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 ነው ያጁ ያጁ እና ወይ ብላኪ አስቤበት ነው የመጣውትና ሰርችላታለሁ ተናደርኩ እኮ ነው ፍሬ ምናምን እስቲ ወይ ምን አርጋት ነው ያልኩ በነገራችን ላይ ራሴ ነኝ ባንደኛው ስልኬ ደውዬ ለከ ቪዲዮን ከከፈትኩ በኋላ አውቄ ዘጋው ማለት ነው ሳሳታይ እና ሰርቼላታለሁ ተሳክቶልኛል ግን ማለት እንደዛ ዋሽቼሽ በቀጥም ምን ታስበያለሽ ረስማን ጀመን እንደምን አላቀ ማለት እኔ አንቺ መቆጣጠር እኮ አልችልም ፍለሽ ነገር ማነኝ ፍለሽ ሰው ማውራት ይችላልሽ ግን ያው ከኔ ምደብቂ ነገር ያለ ስለማይመስለኝ በጣም አንቀየመው የምር በጣም ማለት ነው ስማም የት እንደማድር አላቀ የምርሽና የምር ይሄን አክል ማለት ስለንጃ ኦኬ መልክት ካለሽ እንግዲህ ፕራንክ ተሳክቶልኝ እንደምን እንዴ በደንብ እንጂ በደንብ ተሳክቶልኝ እንግዲህ ፕራንክ አድርጋታለሁ ፍሪዬን ዛሬ በነገራችን ላይ በጣም ብዙን ጊዜ ሞክራለሁ አትያዝልኝምና አሁን ነው ድንገት ያገኘሁት ደስ ብሎኛል ይቀጥላል አይታወቅም ክፍልነት ምን እንዳለ እና ወዳችኋለሁ አከብራችኋለሁ ቪዲዮውን ከወደዳችሁት ላይክ ሼር ኮሜንት እንዳትረሱ ስትናደድ ያለማታል አልባታል እና ወዳችኋለሁ አከብራችኋለሁ ባይ